ሰላም የኢትዮጵያ ኮምፒውተር ሳይንስ ክለብ ባልደረባዎች፣ ዛሬ ቱቶሪያላችንን በመቀጠል እንዴት አድርገን የሪሳይክለር ቪው ሌአውታችንን እንዴት እንደምናዘጋጅ እናያለን። ይህን ለማድረግ መጀመሪያ ያችን ቴክስት ቪው ሜን አክቲቪቲ ላይ እንመጣና ያችን ቴክስት ቪው ዲሊት እናደርጋለን። ከዛ ዲዛይን ላይ እንሄድና ሊኒየር ሌአውትን ጨምር ሌአውት የሚለውን ክሊክ እናደርግና ሊኒየር ሌአውት ከዛ ኮንስትሬንት እናርገው። ኮንስትሬንት እናርገው ከቱል ባሩ በታች መሆን አለበት፣ እንደዚህ ማለት ነው። ከዛ እነዚህን ዲሊት እናርግ። ይህንን ወደ 0 ዲፒ እናርገውና አፕሊኬሽኑን ይምለው። ይህንንም እንደዚሁ ማች ፓረንት እናርገው፣ ማች ኮንስትሬንት። ይህንንም እንደዚሁ ኮንስትሬንት ካረግን በኋላ አሁን እዚህ ውስጥ ሪሳይክለር ቪውን ጨምር። ከዛ ሪሳይክለር ቪው ደግሞ ማች ፓረንት እና ማች ሀይቱም ማች ፓረንት እንዲሆን እናርግ። እስከ መተን ቼክ አውት ማድረግ እንችላለን። እስከ እንደምታዩት ሪሳይክለር ቪው ማች አድርጓል። ይህን ካረግን በኋላ እንግዲህ ሪሳይክለር ቪው የሚያሳየ ምንድን ነው? አፕሊኬሽኑ ከዌብሳይቱ ወይም ከኤፒአዩ ዜናውን ከሰበሰበ በኋላ ነው። ለምሳሌ ኢንተርኔት ኮኔክሽን ከሌለን ሪሳይክለር ቪው ምንም ነገር አያሳየንም። ስለዚህ ለዩዘሩ ሜሴጅ እንድንሰጠው እዚህ ጋር አንድ ቴክስት ቪውን ጨምር። ቴክስት ቪው እና ይህም ቴክስት ቪው ለጊዜው ይሄንን ሪሳይክለር ቪውን ቪዚቢሊቲ እንስጠውና ጋዋን እንበለው። አሁን ምንም አይታይም። ስለዚህ ወደ ዲዛይን እንመለስና ቴክስት ቪው ይታየናል። ማች ፓረንት እንበለው። ቴክስት እንስጠው። አሁን ወደዚህ ንምጣና ያንን ቴክስት ይህንን ራፕ ኮንተንት እንበለው። እንደዚህ ካርግን በኋላ የቴክስቱን ሳይዝ እንጨምረው። ቴክስቱን ሳይዝ ወደ ይህን ካርግን በኋላ ቴክስቱን ሴንተር ላይ እናርገው። ወደ ቴክስት እንመለስና ግራቪቲ ሴንተር አሁን ማለ ይሆናል። ከለሩን ደግሞ ነጭ እናርገው። ከዛ በኋላ ቴክስት ስታይል ቦልድ እና አይታሊሳይዝ እናርገው። ዊድዙን ግን ማች ፓረንት እናርገው። ቴክስት ሳይዙን እናስተካክለው ወደ 20። ቪዚቢሊቲ እንስጠው። ቪዚብል ነው ብለናል። ቴክስት እንስጠው። ቴክስቱን ሄሎ ነው ያለው አይደለ? ግን እኔ ቴክስቱን መቀየር እፈልጋለሁ። ስለዚህ ቴክስቱን ስትሪንግ ሪሶርስ እንሰጠዋለን። ወደ ስትሪንግ ሪሶርስ እንሂድና እዚህ ጋር ኮኔክሽን ኢሹ ነው ይሄ የሚነግረን። ይህንን እንስጠው። ከዛ ወደ ሜን አክቲቪቲ እንመለስና
ይሄንን ወደ string resource እንቀይረው ወደ ዲዛይን እንመለስና ምንም አይታየንም ይሄ ብላክ መሆን አለበት ነጭ ነው ያደረኩት ኦኬ ቴክስት ስለሆነ ኬን ይመስላል ሴንተር ላይ እንዲሆን ነው የምንፈልገው ሊኒየር ሌያውት ውስጥ እንደሆነ ቼክ እናድርገው ያ ሊኒየር ሌያውት ውስጥ ነው ሊኒየር ሌያውት ቨርቲካል ነው ሃይቱ ራፕ ኮንተንት ነው ግራቪቲ አስተካክያለሁ ግራቪቲ ነው ባይት ሰልፍ አሁን ይስተካከላል ስም እንስጠው አይዲ ሰከንድ ሌያውት ነው በለው ቴክስት ሪሳይክለር ቪውን ደግሞ አይዲ RecyclerView linear layoutንም አይዲ እንስጠው ይሄንን ካረግን በኋላ ሲኒየው እንግዲህ ምንም ኮኔክሽን ከሌለን ይሄኛው ሌያውት ወይም ቴክስት ቪው ይታያል ኮኔክሽን ካለን ግን ሪሳይክለር ቪው ይታያል ማለት ነው እና በሚቀጥለው ቱቶሪያላችን ደግሞ ሪሳይክለር አዳፕተራችንን ዲዛይን እናደርጋለን